በደቡብ ብሔር ብሔረሰቦች ክልል በሲዳማ ዞን የቦንሶ ወረዳ ፖሊስ አሸባሪዎችን አሳፍራችሁ ወደ ከተማዋ አስገብታችኋል በሚል ሁለት ሰዎችን ማሰሩ የሲዳማ ሀርነት ንቅናቄ አስታወቀ። የመጓጓዣ አገልግሎቱን የተጠቀሙት በቅርቡ ከእስር የተፈቱ አባላቱ እንደሆነም ገልጿል። የፖሊስን ምላሽ ለማግኘት ያደረግነው ጥረት አልተሳካም። ዘጋቢያችን መለስካቸው አመሃ ዝርዝሩን አድርሶናል። የካቲት 8 ቀን 2010 ዓ ም ከዘዋይ ማረሚያ ቤት በምህረት የተፈቱት የሲዳማ ሀርነት ንቅናቄ የአመራር አባላት አቶ ሰለሞን ናዩ፣ አቶ ደበሳ ዳካንና አቶ ተሾመ ደበበን ወደ በንሳ ከተማ በመኪና ያደረሱት ሁለት ሰዎች ዛሬ በፖሊስ ቁጥጥር ስር መዋላቸውን የሲአር ዋና ጸሐፊና የጽህፈት ቤት ኃላፊው አቶ ለገሰ ላንቃሞ አስታወቁ። ሦስቱ የንቅናቄው አመራር አባላት ቀደም ሲል ተፈርዶባቸው በዘዋይ ማረሚያ ቤት መቆየታቸውን ለቪኦኤ ያስረዱት አቶ ለገሰ መንግሥት በሰጣቸው ምህረት መሠረት ባለፈው ሐሙስ ተፈተዋል ብለዋል። በነጋታው ሦስቱ ተፈቺዎች ወደ በንሳ እንደሄዱም አቶ ለገሰ አብራርተዋል። ከዚህ ከሐዋሳ የሲአን አመራሮችን አብረው ሄደው ነበርና የአካባቢው ሰው በልልታና በሆታ ደስ ያለው በግማሬ ደረሰ አጅቧቸው ሲሄድ በዛሬው ቀን ባለፈው በዘጠኝ አሸባሪዎችን ጭናችሁ መጥታችኋል ታስራችኋል በማለት ሚዲያም ባለበት የባንሳ ሲዳምኛ ሬዲዮ ጣቢያ ጋዜጠኛም ባለበት በትክክለኛው በሰላም የገባበትን ወደ ሌላ ስም በመሰጥ እኛ ሳናውቅ እንዴት ይፈታሉ በማለት ሹፌር ጢሞቴዎስ ጓንሰራንና ባለመኪናውን ነው ያሰሩት። በዛሬው ቀን ድርጊቱን ፈጸሙ የተባሉት የበንሳ ፖሊስ አዛዥ መልካሙ አየልን የመኪናው ባለቤትና ሾፌር በእርግጥ ታስረው ስለመሆናቸው ለማጣራትና የታሰሩበትን ምክንያትም ለመጠየቅ ደጋግመን ስልክ ብንደውልም ልናገኛቸው አልቻልንም። በስልኩ መመሪያ መሰረት የድምፅ መልእክት ብናስቀምጥም ምላሽ ለጊዜው አላገኘንም። የሲዳማ ሀርነት ንቅናቄ ዋና ጸሐፊ አቶ ለገሰ እንደሚሉት ሰዎቹ ተፈተው ወደ ተለመደው ስራቸው እንዲመለሱ ንቅናቄው የተቻለውን ሁሉ እያደረገ ነው፣ ለአካባቢው መስተዳደርም መልእክት አለኝ ይላሉ። እንግዲህ መንግስት ምህረት አድርጎላቸው የፈታቸውን ቤተሰብ በደስታ በእልልታ ሲጠብቅ የነበረውንም መልሶ ወደ ሀዘን፣ ወደ ማሰር፣ ወደ ችግር፣ ሰዎችን ወደ ያልሆነ አቅጣጫ ከምራት የአካባቢው መስተዳደር ተመልሶ የህዝብን መረጋጋትና ሰላም በአዋጁ መሰረት ጸጥታ እንዲሆን ማድረግ ሲገባው ሌላ ነገር እየፈጠረ ስለሆነ ከዚህ ከድርጊቱ እንድታረም እንፈልጋለን። የመኪናው ባለ ንብረትና አሽከርካሪው ይህ ዘገባ እስከተጠናቀቀበት ጊዜ ድረስ በፖሊስ ቁጥጥር ስር እንደሚገኙ ዋና ጸሐፊው ለቪኦኤ አረጋግጠዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።